ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የሶስተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ የሬዲዮ ትምህርትና ያጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት። የትምህርቱ አቅራቢ አይዳ መሐመድ። እንደምናሉ መምህር፣ እንደምናላችሁ ተማሪዎች። ተማሪዎች የአንደኛው መንፈቀ አመት ትምህርታችሁን አጠናቃችሁ ረፍት ላይ ነበራችሁ። ረፍቱ እንዴት ነበር? ተማሪዎች እስኪ በእረፍት ጊዜያችሁ ምን ምን እየሰራችሁ እንዳሳለፋችሁ ተራ በተራ እጃችሁን እያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። ተማሪዎች በእረፍት ጊዜያችሁ ምን ምን እየሰራችሁ እንዳሳለፋችሁ ለመምህራችሁ ተናገራችሁ? ጎበዞች። ተማሪዎች በሁለተኛው መንፈቀ አመት የአማርኛ ቋንቋ ትምህርት በሬዲዮ እንደ አንደኛው መንፈቀ አመት 14 ዝግጅቶችን ትማራላችሁ። ታዲያ ውጤታችሁ ከአንደኛው መንፈቀ አመት የበለጠ እንዲሻሻል በደንብ መከታተል አለባችሁ። ተማሪዎች በዛሬው የሁለተኛ መንፈቀ አመት የመጀመሪያው ዝግጅት ቃላትን በቀደም ተከተል በማስተካከል አርፍተ ነገር መመስረት። ቃላትን በቀደም ተከተል በማስተካከል አርፍተ ነገር መመስረት በሚል ርዕስ የተዘጋጀ ትምህርት ትማራላችሁ። ተማሪዎች ለመሆኑ አርፍተ ነገር ምንድነው? እስኪ ስለ አርፍተ ነገር የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን በማበረታታት ይቀበሏቸው። ተማሪዎች መልሶቻችሁን ለመምህራችሁ ተናገራችሁ? ጎበዞች። በማስከተል ስለ አርፍተ ነገር ምንነት ገልጽላችኋለሁ። በጥሞና ተከታተሉ። እባክዎ መምህር ተማሪዎቹ በጥሞና እንዲከታተሉ ያድርጓቸው። ተማሪዎች ስለ አርፍተ ነገር ከማውራታችን በፊት ስለ ፊደላት ወይንም ደግሞ ሆሄያትና ቃላት ምንነት ልንገራችሁ። ፊደላት ወይንም ሆሄያት የምንላቸው በፊደላት ገበታ ላይ ሰፍረው የምናገኛቸው ናቸው። ፊደላት ወይንም ሆሄያት ራሳቸውን ችለው ትርጉም አይሰጡም። ፊደላት በስርዓት ሲደረደሩ ቃላትን ይመሰርታሉ። ቃላት ደግሞ ትርጉም አዘል ወይም ትርጉም የሚሰጡ ናቸው። ቃላት በተራቸው ቅደም ተከተል ይዘው ሲደረደሩ አርፍተ ነገርን ይመሰርታሉ። ግልጽ ሆነላችሁ ተማሪዎች? መልካም። አርፍተ ነገር ከቃላት ጥምረት የሚመሰረት ሲሆን የተሟላ ሐሳብን ያስተላልፋል። ይህም ማለት በአርፍተ ነገር የሚተላለፈው መልእክት ለአድማጭ ወይም ለአንባቢው ሙሉ መረጃ ይሰጣል ማለት ነው። ምሳሌ፣ አለሚቱ ወደ ትምህርት ቤት ሄደች። መምህራችን ሁልጊዜ ማጥናት እንዳለብን ይመክሩናል። ተማሪዎች ቀደም ሲል የነገርኳችሁ ሁለት አርፍተ ነገሮች ሙሉ ሐሳብን የሚያስተላልፉ ናቸው። ምክንያቱም በመጀመሪያው አርፍተ ነገር አለሚቱ ምን እንደሰራች ሙሉ መረጃ የሚሰጥ ሲሆን
ሁለተኛ አርፍተ ነገር ደግሞ መምህራችን ምክር መስጠታቸውን የሚገልጽ ስለሆነ የተሟላ ሐሳብን ያስተላልፋል። ስለ አርፍተ ነገር ምንነት በደንብ ግልጽ ሆነላችሁ? መልካም። ተማሪዎች አርፍተ ነገር ቃላት በስርዓት ሲደረደሩ የሚመሰረት መሆኑን አይተናል። ቃላት በአርፍተ ነገር ውስጥ የተለያየ አገልግሎት ስላላቸው አደራደራቸውም የቋንቋ ስርዓትን ተከትለው ነው። ቃላት በአርፍተ ነገር ውስጥ ተዘበራርቀው ሲቀመጡ የተሟላ ሐሳብ ላያሟሉ ይችላሉ። ምክንያቱም ቃላቱ በአርፍተ ነገር ውስጥ የራሳቸውን ቦታ ይዘው የሚሰጡት አገልግሎት ስላላቸው ነው። ለምሳሌ ማክበር ነው ታላላቆችን ተገቢ። እደግማለሁ። ማክበር ነው ታላላቆችን ተገቢ። መኪና መጫወት ያጋልጣል መንገድ ለአደጋ ላይ። እደግማለሁ። መኪና መጫወት ያጋልጣል መንገድ ለአደጋ ላይ። እወዳለሁ ማንበብ መጽሐፍ። እደግማለሁ። እወዳለሁ ማንበብ መጽሐፍ። የሚሉት አርፍተ ነገሮች ውስጥ ያሉት ቃላት ተዘበራርቀው ይገኛሉ። በመሆኑም በአርፍተ ነገሮቹ ለማስተላለፍ የተፈለገው መልእክት የተሟላ አይደለም። ተማሪዎች እስኪ አሁን ደግሞ ቀደም ሲል ያየናቸውን አርፍተ ነገሮች ቃላቱን በቀደም ተከተል አስተካክለን ለማየት እንሞክር። ታላላቆችን ማክበር ተገቢ ነው። መኪና መንገድ ላይ መጫወት ለአደጋ ያጋልጣል። መጽሐፍ ማንበብ እወዳለሁ። እደግማለሁ። ታላላቆችን ማክበር ተገቢ ነው። መኪና መንገድ ላይ መጫወት ለአደጋ ያጋልጣል። መጽሐፍ ማንበብ እወዳለሁ። ተማሪዎች ቃላቱ በቀደም ተከተል ተስተካክለው ሲደረደሩ የተመሰረቱት አርፍተ ነገሮች የተሟላ ሐሳብ እንደሚያስተላልፉ ግልጽ ሆነላችሁ? በጣም ጥሩ። ተማሪዎች አሁን ደግሞ የበለጠ ግልጽ እንዲሆንላችሁ በየቡድናችሁ ሆናችሁ የቃላትን ቅደም ተከተል በማስተካከል የተሟላ አርፍተ ነገር ትመሰርታላችሁ። በመጨረሻም ከየቡድናችሁ አንድ ተማሪ ለሌላው ቡድን እንዲያነብ ታደርጋላችሁ። እባክዎ መምህር ተማሪዎቹ በየቡድናቸው እንዲቀመጡና እንዲዘጋጁ ያግዟቸው። አመሰግናለሁ መምህር። እባክዎ መምህር በማስከተል የምነግሮትን ተዘበራርቀው የተቀመጡ ቃላትን ያያዙ አርፍተ ነገሮችን በጥቁር ሰሌዳው ላይ ይጻፉላቸው። አንደኛ ነው ኢትዮጵያዊነት ኩራት። ነው ኢትዮጵያዊነት ኩራት። ሁለተኛ በአግባብ ውጤታማ ጊዜን መጠቀም ያደርጋል። በአግባብ ውጤታማ ጊዜን መጠቀም ያደርጋል። ሶስተኛ ቋንቋ ብዙ ማወቅ ነው ጠቃሚ። ቋንቋ ብዙ ማወቅ ነው ጠቃሚ። ተማሪዎች በጥቁር ሰሌዳው ላይ የተጻፉትን አርፍተ ነገሮች በየቡድናቸው በማስተካከል ጻፏቸው። እባክዎ መምህር በየቡድናቸው እንዲሰሩ ገዛ ያድርጉላቸው። ተማሪዎች ቃላቱን በቀደም ተከተል በማስተካከል አርፍተ ነገር በየቡድናችሁ መሰረታችሁ? መልካም። አስተካክላችሁ የጻፋችኋቸውን አርፍተ ነገሮች አንድ ተማሪ ከቡድናችሁ ተነስተው ወይም ተነስታ ለሌሎች ቡድኖች ያንብቡላቸው። እባክዎ መምህር የተማሪዎቹን መልሶች በመቀበል በጥቁር ሰሌዳው ላይ ይጻፉላቸው። አመሰግናለሁ መምህር።
ተማሪዎች መልሶቻችሁን ተናገራችሁ? ጎበዞች። ኢትዮጵያዊነት ኩራት ነው። ጊዜን በአግባቡ መጠቀም ውጤታማ ያደርጋል። ብዙ ቋንቋ ማወቅ ጠቃሚ ነው በማለት አረፍተ ነገሮችን አስተካክላችሁ ከጻፋችሁና ከተናገራችሁ ትክክል ናችሁ። ተማሪዎች የዕለቱን ትምህርት ዋና ዋና ሐሳቦች ላስተዋሳችሁ። ፊደላት ወይም ሆሄያት በስርዓት ሲደረደሩ ቃላትን እንደሚመሰርቱ፣ ቃላት ትርጉም የሚሰጡ እንደሆነና በቀደም ተከተል ሲደረደሩ አርፍተ ነገር እንደሚመሰርቱ፣ አርፍተ ነገር የቃላት ስብስብ ሆኖ ሙሉ ሐሳብ የሚያስተላልፍ መሆኑን፣ እንዲሁም ቃላት በአርፍተ ነገር ውስጥ ተዘበራርቀው ሲቀመጡ የተሟላ አርፍተ ነገር እንደማይመሰርቱ አይተናል። ተማሪዎች በመጨረሻም ከእለቱ ትምህርት ጥያቄዎችን ልጠይቃችሁ። እናንተም ተራ በተራ እጃችሁን እያወጣችሁ መልሶቻችሁን ለክፍል መምህራችሁ ተናገሩ። አባኮ መምህር የተማሪዎቹን መልሶች በማበረታታት ይቀበሏቸው። አንደኛ፣ ፊደላት ወይም ሆሄያት በስርዓት ሲደረደሩ ምን ይመሰርታሉ? ሀ አርፍተ ነገር፣ ለ ፊደል፣ ሐመረውሃ ቃል። ፊደላት ወይም ሆሄያት በስርዓት ሲደረደሩ ምን ይመሰርታሉ? ሀ አርፍተ ነገር፣ ለ ፊደል፣ ሐመረውሃ ቃል። ተማሪዎች መልሱ ሐመረውሃ ቃል ነው ብላችሁ መለሳችሁ? ትክክል ናችሁ። ሁለተኛ፣ ከቃላት ስብስብ የሚመሰረትና ሙሉ ሐሳብ የሚያስተላልፍ ነው። ሀ ቃል፣ ለ አርፍተ ነገር፣ ሐመረውሃ ሆሄ፣ መ ፊደል። ከቃላት ስብስብ የሚመሰረትና ሙሉ ሐሳብ የሚያስተላልፍ ነው። ሀ ቃል፣ ለ አርፍተ ነገር፣ ሐመረውሃ ሆሄ፣ መ ፊደል። ተማሪዎች ለአርፍተ ነገር ብላችሁ ከመለሳችሁ ትክክል ናችሁ። ምክንያቱም ከቃላት ስብስብ ተመስርቶ ሙሉ ሐሳብን ማስተላለፍ የሚችል አርፍተ ነገር ስለሆነ ነው። ሶስተኛ፣ እባኮ መምህር የምነግሮትን ጥቁር ሰሌዳው ላይ ይጻፉላቸው። ተማሪዎች አስተካክለው እንዲጽፉ ያድርጓቸው። መጠለያ አስፈላጊ ለሰው ነው ልጅ። መጠለያ አስፈላጊ ለሰው ነው ልጅ። ውሻ የቤት ነው እንስሳ። ውሻ የቤት ነው እንስሳ። ተማሪዎች ቃላቱን በቅደም ተከተል በማስተካከል መልሶቻችሁን ለክፍል መምህራችሁ ተናገራችሁ? ጎበዞች። ለሰው ልጅ መጠለያ አስፈላጊ ነው
እንዲሁም ውሻ የቤት እንስሳ ነው ብላችሁ በማስተካከል ከመለሳችሁ ትክክል ናችሁ። ባኮ መምህር ከሬዲዮ ትምህርቱ በኋላ የተዘበራረቁ ቃላትን የያዙ አረፍተ ነገሮችን ይስጧቸውና ተማሪዎች ቃላቱን በቅደም ተከተል በማስተካከል አረፍተ ነገር እንዲመሰርቱ ያድርጓቸው። ተማሪዎች የዕለቱ ትምህርት በዚህ ይጠናቀቃል። ሳምንት የቤተ መጻሕፍት አጠቃቀም ህጎች በሚል ርዕስ የተዘጋጀ ትምህርት ትማራላችሁ። እስከ ሳምንት ደና ይሁኑ መምህር፣ ደና ሁኑ ተማሪዎች፣ ደና ሁኑ።